ስለዚህ ድምጽ ካልሰጠን ኦፕን ነው ማለት ነው። ስለነጋጆ ሲጋ ድምጽ ነው ኮንቲኒቲ ላይ አድርገን ስንቀ ድምጽ መስጠት አለበት። ሰታለች ጭት ሰራለች መከተልች ይችላል ለከለ ለይ ምሳራ። ስለዚህ እዚህ ጋር ሞተሩን ቼክ ማድረግ ይኖርብናል። ስለዚህ ችግሩ ከኤሌክትሪክ ክፍሉ ነው ወይስ ከነዚህ ነው የሚለው ችግር ነው። ደግሞ ሌላ መንገድ አለ። ስለዚህ ሞተሩ አሁን እዛ ላይ ቀጭ ነው የሚዘጋ። ይህ ከሆነ በዋናነት ይህ ሞተሩን ሪፕሌስ ማድረግ